ሰላም ደስቆያችሁ ሆኖ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ከሰሞኑ በኢትዮጵያ አነጋጋሪ ስለነበረው የዝንጀሮ ፈንጣጣ ቫይረስ ጉዳይ አዲስ ነገር ተሰምቷል። ባንዲት ጎረቤት ሀገር በመጠለያ ጣቢያ የሚገኙ ኢትዮጵያውያንም ተረስተናል ይያሉ ይገኛሉ። ከመረጃዎቻችን ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁም ለወዳጆቻችሁ ሼር ብታደርጉልን ደስ ይለናል። አሁን ወደ ዜናዎቹን አልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በካኩማ የሚገኙ ኢትዮጵያውያን ስደተኞች በመጠለያው ከመቆየታቸው የተነሳ የተመዘገብንበትን ኬዝ ረስተናል ይያሉ ይገኛሉ። በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR መረጃ መሰረት እስከ የካቲት 2001 ማለትም በፈረንጆቹ በዲያባብ ስደተኞች መጠለያ ውስጥ ብቻ 224642 እንዲሁም በካኩማ ደግሞ 206458 ስደተኞች ይገኛሉ። ይህ በአጠቃላይ በኬንያ የተለያዩ ከተሞች ከሚኖሩ ስደተኞች ጋር ሲደመር ከ500,000 በላይ የተለያዩ ሀገሮች ስደተኞች እንዳሉ ያመለክታል። እነዚህ ስደተኞች ከኢትዮጵያ፣ ከሶማሊያ፣ ከደቡብ ሱዳን፣ ከዲሞክራቲክ ኮንጎ፣ ከብሩንዲ፣ ከኤርትራ፣ ከሱዳን፣ ከኡጋንዳ፣ ከሩዋንዳና ከሌሎች ሀገራት የመጡ ናቸው። ከግማሽ በላይ የሚሆኑት ደግሞ ከሶማሊያ የመጡ ስደተኞች ሲሆኑ ኢትዮጵያውያኑ ስደተኞች ከ9,000 በላይ መሆናቸውን የድርጅቱ ሰነድ ያስረዳል። በኬንያ ቱርካና ግዛት የሚገኘው ካኩማ የስደተኞች መጠለያ ጣቢያ የሚኖሩት አቶ ጀማልና አቶ አሊ ዩስማን በየጊዜው በርካታ ስደተኞች ወደ ጣቢያው እንደሚመጡ መናገራቸውን ቢቢሲ በዘገባው አስፍሯል። ሁለቱ ስደተኞች ኢትዮጵያን ጥለው ከወጡ 2 አስርተ ዓመታት ሊቆጠሩ የቀራቸው ጥቂት ጊዜ ነው። በ1997 ምስራቅ ሐረርጌ ደደር ከተማ ትምህርታቸውን ከ8ኛ ክፍል አቋርጠው ወደ ኬንያ የተሰደዱት አቶ ጀማል ካኩማ የስደተኞች መጠለያ የገቡት ገና ታዳጊ ያሉ መሆኑን ያስታውሳሉ። ከሀገር የወጡበትን ምክንያት ሲያስረዱም ረብሻ አስነስታቸዋል በሚል በመንግስት ታጣቂዎች የተለያዩ እንግልቶች ከደረሰባቸው በኋላ ያንን በመሸሽ ወደ ኬንያ መሰደዳቸውን አቶ ጀማል ተናግረዋል። በ1995 ከሀገራቸው የወጡት አቶ አልዩ ስማን በበኩላቸው ረዥም ጊዜ ከመቆየታቸው የተነሳ ለስደተኞች ድርጅት ያስመዘገቡት ጉዳይ ራሱ ምን እንደሆነ መርሳታቸውን ይናገራሉ። አቶ ጀማል ላለፉት 17 ዓመታት በኢትዮጵያ ውስጥ ያሉ ቤተሰቦቻቸውን ሳያገኙ መቆየታቸው ያንገበግባቸዋል። ለረዥም ዓመታት ቤተሰቦች ያሉበትን ሁኔታ አላውቅም፣ በቅርብ ሰዎች እዚያ አካባቢ ያለውን ሁኔታ ፌስቡክ ላይ ስለሚለጥፉ ከእነርሱ ጋር ተጻጽፌ ስለ ቤተሰቦች አንዳንድ ነገር መስማት ጀመርኩ በማለት የቤተሰቦቻቸው ሁኔታ አሁንም እንደሚያሳስባቸው ይናገራሉ። አክለውም እኔ እንኳን በጥቂቱም ቢሆን ቤተሰቦቼን አገኛለሁ፣ ሌሎች ደግሞ በጭራሽ ቤተሰቦቻቸውን ያላገኙ አሉ። እኔ አሁን እዚህ የልጆች አባት ሆኜ ቀርቻለሁ ብለዋል። በስደተኝነት ከተመዘገቡ ከ15 ዓመት በላይ እንደሆናቸው የሚናገሩት አቶ ጀማል እስካሁን ድረስ ምንም አይነት ነገር አለማግኘታቸውን ይናገራሉ። እንዲያውም የተመዘገብኩበትን ኬዝ ራሱ ረስቼዋለሁ። አሁን እርሱን ትቼ የግል ስራ ጀምሬያለሁ። ኑሮዬን ለማስኬድ የንግድ ስራ ውስጥ እገኛለሁ። በራሴ ጥረት ልጆቼን እያሳደግኩ እያስተማርኳቸው ነው ብለዋል። አቶ አልዩም የተመዘገቡበትን ጉዳያቸውን ወይም ኬዝ መዘንጋታቸውን በመግለጽ የኬንያ መንግስት ይህ ካምፕ ይዘጋል እያለ ይዝታል፣ እኛ ከፈጣሪ ውጭ ማንም የለንም፣ ጉዳያችንን የያዙ አካላትም ከኛ ርቀዋል ሲሉ በሀዘን ስሜት ስላሉበት የስጋት ሁኔታ መናገራቸው በቢቢሲ ዘገባ ተመላክቷል። አቶ ጀማል በስደት ህይወታቸው ያፈሯቸው 3 ልጆች ቻቸው 5ኛና 6ኛ ክፍል ደርሰዋል። እስከ ቻልኩ ድረስ እኔ የገጠመኝ እድል ልጆቼ እንዲገጥማቸው አልፈልግም። ለዚህ ብዬ ነው ተፍ ተፍ የምለውም ብለዋል። ፖለቲከኞች ምርጫ ቅስቀሳ ሲያደርጉ ወደዚህ ሲመጡ የኛን ጉዳይ አነሱም። ደግሞ መንግስት ካምፖቹ እንዲዘጉ የያዘው አቋም እስካሁንም ስለመቀየሩ የገለጸው ነገር የለም። ውሳኔው አመት ቢሆነውም ምንም ሊከሰት እንደሚችል አናውቅም ይላሉ። ምርጫውን ለመምረጥ መብት ባይኖረንም የሚመጣው አዲስ አስተዳደር ይህን የሀገሪቱን አቋም ይቀይራል በማለት ተስፋ እንደሚያደርጉም ተናግረዋል። ወደ ሌላኛው መረጃችን ስናልፍ ጤና ሚኒስቴር በዝንጀሮ ፈንጣጣ ቫይረስ እንደተያዘ ተጠርጥሮ ተለይቶ እንዲቆይ የተደረገ አንድም ሰው የለም ብሏል። የኢፌዴሪ ጤና ሚኒስቴር በዝንጀሮ ፈንጣጣ ቫይረስ እንደተያዘ ተጠርጥሮ ተለይቶ እንዲቆይ የተደረገ አንድም ሰው የለም ያለው ባለፈው ሳምንት ቅዳሜ የእንግሊዝኛው ሪፖርተር ጋዜጣ 2 ግለሰቦች ተጠርጥረው ተለይተው ለብቻቸው እንዲቀመጡ መደረጋቸውን ከዘገበ በኋላ ነው። ጤና ሚኒስቴር ይህንኑ ተከትሎ ባወጣው መረጃ ጋዜጣው ያተመው መረጃ ያልተ
ያልተረጋገጠና ጉዳዩ በቀጥታ ከመመለከተው አካል ያልወጣ ነው በማለት አጣጥሎታል። አክሎም በበሽታው የተያዘም ሆነ ተለይቶ እንዲቆይ ተደረገ ሰው የለም ያለው። የዝንጀሮ ፈንጣጣ በሽታ የሚከሰተው መንኪ ፖክስ በተባለ ቫይረስ ሲሆን ለፈንጣጣ ወይም ስሞል ፖክስ ከሚያጋለጠው ቫይረስ ጋር ዝርያው እንደሚከራረብ የጤና ባለሙያዎች ይናገራሉ። የዝንጀሮ ፈንጣጣ ቫይረስ ከፈንጣጣ ጋር ሲነጻጸር የሚሰራጭበት ፍጥነት አናሳ ከመሆኑም በላይ ህመሙም አይበርታም። በመካከለኛውና ምዕራብ አፍሪካ ሀገራት በገጠራማ አካባቢዎች በብዛት የሚከሰተው ቫይረሱ በተለይም በጥቅጥቅ ደን አቅራቢያ ያጋጥማል። ቫይረሱ ሁለት አይነት ዝርያ ያለው ሲሆን አንደኛው የምዕራብ አፍሪካ፣ ሁለተኛው ደግሞ የማዕከላዊ አፍሪካ የሚባሉ ናቸው። ቫይረሱ በአፍሪካ ሀገራት የታየ ቢሆንም እስካሁን ድረስ በኢትዮጵያ አልተመዘገበም። ውድ አምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።